ሁለተኛው ዙር ሀገር አቀፍ የሞዴል ጥቃቅንና አነስተኛ ኢንተርፕራይዞች ባዛር ተከፍቷል። የፌደራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ከአዲስ አበባ የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ጋር በጋራ ያዘጋጁት ይኸው ባዛር ለሞዴል የጥቃቅንና አነስተኛ እንቅስቃሴዎች ምርቶቻቸውን ለማስተዋወቅና የገበያ ትስስር ለመፍጠር መልካም አጋጣሚን የሚፈጥር እንደሆነ ተገልጿል። ባዛሩን የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ከአዲስ አበባ ከተማ ምክትል ከንቲባ አዳነች አበቤ ጋር በመሆን በጋራ ከፍተውታል። የከተማ ልማትና ኮንስትራክሽን ሚኒስትር አይሻ መሐመድ የጥቃቅንና አነስተኛ ኢንተርፕራይዞች አገሪቱ የምታደርገውን የልማት ጉዞ ከማስቀጠል አንጻር ከፍተኛ ሚና እንዳላቸው አንስቷል። በመሆኑም መንግስት ዘላቂና ተወዳዳሪ እንዲሆኑ ድጋፍ ያደርጋል ነው ያሉት። የጥቃቅንና አነስተኛ ኢንተርፕራይዞች ልማትን በማጠናከርና በማስፋፋት ብሎም ወደምንመኘው ብልጽግና ለመሻገር እስከዛሬ ከመጣንበት የተለየ መንገድ መከተል ግድ ይለናል። በዚህም ረገድ ለዘርፉ ልማት የተጠናከረና የተቀናጀ ድጋፍ የሚሰጡ መንግስታዊ ተቋማት ኢንተርፕራይዞች ዘላቂ ተወዳዳሪ ድርፋማና በአገራዊ የብልጽግና ጉዞ የጎላ ድርሻ እንዲወጡ ለማስቻል ዘመናዊ ቀልጣፋና ተገልጋይ ተኮር ድጋፍ እንዲሰጡ የጋራና የተቀናጀ ርብርብ ይደረጋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አበቤ በበኩላቸው ኢንተርፕራይዞቹ ከጊዜያዊ ትርፍ በላይ ዘላቂ የገበያ ትስስር በመፍጠር ራሳቸውን በማሳደግና የኑሮ ውድነትን በማቅለል ያላቸውን ከፍተኛ ድርሻ እንዲወጡ መልእክት አስተላልፏል። አንዱ የህብረተሰባችን አንገብጋቢ የሆነው ችግር የኑሮ ውድነት ነው። እንደዚህ አይነት ኤግዚቢሽኖች ሲዘጋጁ ህዝባችን ሁሉ ጊዜ በጉጉት ነው የሚጠብቀው። ይህንን ኤግዚቢሽን እንደ ግብአት በመጠቀም ሰፋ ያለ ምርትን አቅርቦ አነስተኛ የሆነ ተመጣጣኝ ዋጋንም ጭምር ታሳቢ አድርጎ ትንሽ ትርፍ አግኝቶ ሰፋ ያለ ገበያን ማግኘትን ታሳቢ በማድረግ ኢንተርፕራይዞች ራሳቸውን የማሳደግ ለአካባቢያቸውም ህዝብ ደግሞ አትራፊ የመሆንና የገበያና የኑሮ ውድነቱ መቃለል ምክንያት መሆን ይገባቸዋል። በባዛሩ ላይ የሚሳተፉ ሞዴል የጥቃቅንና አነስተኛ እንቅስቃሴዎች እንደዚህ አይነት አጋጣሚዎች ዘላቂ የገበያ ትስስር ከመፍጠር አንጻር ወሳኝ መሆናቸውን ያነሳሉ። እዚህ ጋር ሽጠህ የሆነ ነገር ማግኘት ሳይሆን ማህበረሰቡን ታገኛለህ። በማህበረሰቡ አንተ በምትፈልገው አይነት ፕሮሞት ታደርጋለህ። በብሮሰር ሊሆን ይችላል፣ በቢዝነስ ካርድ በአካል የምታገኛቸው ደግሞ ሳሙናውን በተመጣጣኝ ዋጋ ሰጥተህ ሌላ ቦታ ገበያ ውስጥ እንገባ ክፍለ ሀገር ወላ ወተን ሳሙናውን ማከፋፈል እንድንችል ነው ያደረገ። ያው ከዚህ ባዛር የመጀመሪያችን እንደመሆኑ መጠን የገበያ ትስስር እና እንደኛ አይነት ምርት ከሚያመርቱ ስራ ባልደረቦቻችን የተሻለ ልምድም እንቀስማለን ብለን እናስባለን። እንደገና ከሸማቹ ማህበረሰብም የሚመጡብንን ኮሜንቶችንም ጭምር ለመቀበል ነው። በአዲስ አበባ ጀሞ አካባቢ በሚገኘው የጥቃቅንና አነስተኛ ኢንተርፕራይዞች የገበያ ማዕከል የተከፈተው ባዛር ለ7 ቀናት እንደሚቆይ ተገልጿል።